ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የቀትር በኋላ ወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። ቀኑ ዛሬ ግንቦት ወይም ሜይ 31 ቀን 2023 ዓመተ ምህረት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆያላችሁ። ጤና ይስጥልኝ ጋቢ ከሃይፋ። ጤና ይስጥልኝ ፋሲል። እንግዲህ መጀመሪያ ቤትና ዋና ዋና ዜናዎቻችን፣ እስራኤል በከፍተኛ ሁኔታ ወታደራዊ ልምምድ ማድረግ ላይ ትገኛለች። የወታደራዊ ልምምድ ለሁለት ሳምንት እንደሚቆይ ታውቋል። ይህን በማስመልከትም ከጥቂት ደቂቃዎች በኋላ ማብራሪያ ይዘን እንቀርባለን። ጣሊያን ውስጥ በደረሰ የጀልባ አደጋ በአንድ ሐይቅ ውስጥ በደረሰ የጀልባ አደጋ 4 ሰዎች ሞተዋል። ከሟቾቹ መካከል አንዱ እስራኤላዊ ነው። እንደውም የሞሳድ ድርጅት አባል እንደነበርና አሁንም አልፎ አልፎ እንደሚሰራ የጣሊያን የዜና ማሰራጫዎች እየጠቆሙ ነው። ስሙንም በይፋ አውጥተውታል። ኤሬዝ ሽሞኒ ይባላል። የህግ ማሻሻያውን በማስመልከት በዛሬው ዕለትም ከፍተኛ ንትርክ በክኔሴት ተሰምቷል። የፊታችን ሰኔ 15 ቀን አስመራጭ ኮሚቴ መመረጥ አለበት፣ ለዳኞች አስመራጭ ኮሚቴ። ይህን በማስመልከትም ከፍተኛ አለመግባባት አለ። እስራኤል ወጣቶች ብሔራዊ ቡድን ኡዝቤክስታንን 1-0 በማሸነፍ ለሚቀጥለው ዙር ውድድር አልፏል። በዚህ ውድድርም ላይ የእስራኤል ብሔራዊ የወጣቶች ቡድን የሚጫወተው ከብራዚል ወይም ከቱኒዚያ ጋር ነው ተብሎ ይገመታል። ብራዚልና ቱኒዚያ ዛሬ ምሽት ይጫወታሉ። ግን ልብ በሉ፣ ቱኒዚያ ብራዚልን ካሸነፈች ከእስራኤል ጋር ላለመጫወት እያሰበች ነው። ምክንያቱም የአረብ ሀገር ነኝ፣ እስራኤል ደግሞ ፍልስጤማውያንን በቁጥጥር ስር የዋለች ሀገር ነች የሚል መግለጫ እየተሰነዘረ ነው። ተጨማሪ ማብራሪያ አስቀድመን እንደጠቆም ነው ጋቢ ወርቁ፣ ወደ አንተ ልመለስና እስቲ ስለ ወታደራዊ ልምምድ ያለውን አጠቃላይ ሁኔታ ብጠቁምን። አሁን እንግዲህ ፋሲል፣ በመጀመሪያ ደረጃ እስራኤል አሁን ያለችበት በተለይ ባለው መረጃና ባለንበት ነባራዊ ሁኔታ ከፍተኛ ትኩረት የሚሰጥበት ጉዳይ የደህንነት ጉዳይ እንደመሆኑ መጠን ይህን በተመለከተም 2 ሳምንት የሚቀጥል ወታደራዊ ልምምድ እየተደረገ ይደረጋል ማለት ነው። እንግዲህ እዚህ ላይ ወታደራዊ ልምምድ እዚህ ላይ ለመጠቆም በወታደራዊ ልምምድ እግረኛው፣ ብረት ለበሱ፣ አየር ኃይሉ፣ ባህር ኃይሉ ሁሉም ይሳተፋል። በትክክል እንግዲህ ኦትባ ገሊል የሚባለው እና በተለይ በሰሜን በኩል የሚደረገው ይህ የወታደራዊ ልምምድ ሁሉንም የመከላከያ ሰራዊቱ የጦር ኃይሎችን ያካተተ ልምምድ ይካሄዳል። ባህር ኃይል፣ አየር ኃይል፣ ምድር ጦር፣ ሌሎች በሙሉ የሚያሳትፍ ይሆናል። ይህም የልምምዱ ዋናው ዘመቻ ወይም ደግሞ ስሙ ስያሜው ኤግሮፋ ማኸጥ ወይም ደግሞ ደምሳሽ ጡንቻ ብየዋለሁ እንግዲህ በዚህ ላይ ማለት ነው። ኤግሮፋ ምን በለው ክንድ ጡንቻ። ኦኬ ቀጥል። በትክክል እንግዲህ ደምሳሽ ጡንቻ የሚባለው ይህ የወታደራዊ ልምምድ በተለይ የሚያተኩረው እስካሁን ድረስ እስራኤል ምናልባት እዚህ በፊት ከስድስቱ ቀን ጦርነትና ወይም ደግሞ ከነፃነት ጦርነት ጋር የሚመሳሰል በሁሉም ግንባር ጦርነት ቢከፈት ያን እንዴት መቀልበስ እንችላለን፣ እንዴትስ ነው መቋቋም የምንችለው የሚለው ሁኔታ የሚገመግምና በተለይ አሁን የሚታየው ራቅ ብለን በምናይበት ጊዜ ኢራን ወደ 2000 ኪሎ ሜትር የሚሆን እዚያ አንስቶ ወደ እስራኤል እንዲሁም ባለፈው ሳምንት ኢራን እስከ እስራኤል የሚደርስ ሚሳይል ሙከራ አድርጌ ተሳክቶልኛል የሚል ሁኔታም አስቀምጠዋል። ከኢራን እዚያም ደግሞ በሰሜን በኩል ሊባኖስ እና ሱሪያ እንደገናም በደቡብ ጋዛን በምንመለከትበት ጊዜ ሐማስ፣ ጂሃድ እስላሚ እነሱን ያካተተ ሌላም ደግሞ ምናልባት በዮርዳኖስ እና በሌሎችም ቦታ ማለት እንግዲህ በአጠቃላይ ቦታ ስድስት በእስራኤል የሚባለው ጋቢ፣ ለተመልካቾቻችን በሀገር ውስጥም ለውጭም ሀገር ተመልካቾቻችን መጥቀስ የምፈልገው እስራኤል በአሁኑ ወቅት የምትለው 6 ግንባር ነው። 6 ግንባር በትክክል። ስለዚህ አሁን ኢራንን በምንመለከትበት ጊዜ ከየመንም ሊሆን ይችላል። ይሄ ዋነኛው አንደኛው ግንባር ብሎ የምታሰብበት ቀረብ ሆኖ የሚታየው ከኢራቅም ሊሆን ይችላል። ከኢራን ብለናል፣ ሊባኖስ ብለናል፣ ሂዝበላ የኢራን ሶሪያ፣ ከሶሪያ
አዎ ሱሪያ፣ እዚህም እንደገናም ደግሞ ጋዛ፣ እዚያም ደግሞ በመቀጠል በይሁዳና ሰማሪያ፣ እዚያም ደግሞ ወደ ውስጥ ስንመጣ ደግሞ በእስራኤል ሀገር የሚኖሩ የእስራኤል ዜጋ የሆኑ አረቦች ባለፈው 2 ዓመት የነበረውን ሁኔታ አይተናል። ይህን በሙሉ ያካተተና የመከላከያ ሰራዊቱ በዚህ ሁሉ በእነዚህ ሁሉ ግንባሮች እንዴት ነው መቋቋም የሚችለው? ፖሊስስ በዚህ ላይ ምን አይነት በተለይ በአገሪቱ ውስጥ የሚከሰቱትን የጠቀስኳቸው በእስራኤል ሀገር የሚገኙ አረቦች እና ምናልባት ከፍልስጤም ጋር ወይም የዚህ አይነት ጦርነት ቢከፈት እነሱም አብረው ይወግናሉ ተብሎም ስለሚታሰብ ይህን በሙሉ ለመቆጣጠር እና ይህን በሙሉ ለመቋቋም የሚደረግ የጦር ልምምድ ነው። ይሄ የሚያሳየው ምንድን ነው? እስካሁን ድረስ እስራኤል ምናልባት አሁን እንደምናየው ከሆነ ኢራን በኢራን በኩል የምታደርገው የኑክሌር መሳሪያን በተመለከተ የምታደርገው እንቅስቃሴ ወደፊት በከፍተኛ ደረጃ እየገሰገሰች እንደሆነ እየተነገረ ያለበት ሁኔታ ነው ያለ። ይህ ከሆነ ደግሞ እስራኤል አስቀድማ እንደጠቀሰችው ኢራን ለኢራን ምንም አይነት የኑክሌር መሳሪያ እንዳይኖር በዚህ ላይ ማንኛውንም እርምጃ እንወስዳለን የሚል ከዚህ በፊትም በተደጋጋሚ ጠቅላይ ሚኒስትር ቢንያሚን ነታንያሁ፣ ሌሎችም ደግሞ ሌሎች ጠቅላይ ሚኒስትር የነበሩ በእስራኤል ላይ ሲናገሩት የነበረ ነው። ይሄ ወደ ተግባር የሚሄድ ከሆነ ምናልባት ይሄ ልምምድም አሁን እነሱንስ በምን መልኩ ሊይዛቸው ይችላል፣ እነሱስ ይህን ጉዳይ ይህንን ልምምድ እንዴት ሊከታተሉት ይችላሉ የሚለው ሁኔታም በዚህ ላይ የሚነሳ ጉዳይ ነው። በአጠቃላይ እንደምናየው ከሆነ ዝግጅቱ በእስራኤል የመከላከያ ሰራዊት በኩል በከፍተኛ ደረጃ እና ምናልባት ለማሸነፍና በትንሽ በአጭር ጊዜ ውስጥ ሁሉንም ለመቀልበስ የሚደረግ ልምምድ እንደሆነ ነው የሚያሳየው። ምናልባት ለማሸነፍ ሳይሆን ለማሸነፍ ነው ይሄ ዝግጅት የሚደረገው። አዎ፣ እንደዚህ አይነት ልምምድ እንደሚባለው ከሆነ ብዙ ጊዜ ብዙ ዓመታት ይሆኗል ሳይካሄድ ከቆየ። በተለይም እስራኤል ትልቁን ጦርነት ያሳለፈችው ያው ጋቢም ጠቅሶታል፣ የመጨረሻው ጦርነት ትልቅ ጦርነት የሚባለው የዮም ኪፑር የሚያሰረው ጦርነት ነው፣ የ1973 ዓ ም ነው። ከዛ በኋላም የነበሩ ጦርነቶች ሊባኖስ አንደኛው፣ ሁለተኛው ይህን ያህል እንደ ትልቅ ጦርነቶች የሚቆጠሩ አይደሉም። ጋቢ፣ ወደ ሁለተኛው ርዕሳችን ስናልፍ ጣሊያኑ ሰሞኑን እናንተ ስንነጋገር ነበር፣ ነገሮች ግልጽ አልሆኑም ነበረ። በአንድ ጣሊያን ውስጥ በሚገኝ ሀይቅ 23 ሰዎችን የያዘች ጀልባ ትገለበጣለች፣ በአየር ጸባይ ሁኔታ ምክንያት ነው የሚባለው። ከመካከላቸውም 4 ሰዎች ህይወት ያልፋል። ከአራቱም ሟቾች መካከል አንዱ እስራኤላዊ ነው። እንዴት ለምን የሚለው ጥያቄ ዛሬና ትላንትና መልስ እያገኘ መጥቷል። ሟቹ እንደ ጣሊያን ጋዜጦችና የዜና መሰራጮች ከሆነ ኤሬዝ ሺምኦን ይባላል። የሞሳድ ወይም እስራኤል የውጭ ሀገሮች የስለላ ድርጅት አባል እና አመራር ደረጃ ላይ ነበረ። ብዙ ነገሮችን አስተዋጽኦ ያደረገ ግለሰብ ነው። አሁንም አልፎ አልፎ ምንም እንኳን ቢለቅም ስራውን አልፎ አልፎ አሁንም እንደሚሰራ ጠቁሟል። ከዛም በተጨማሪ በዛ ጀልባ ላይ የነበሩት በሙሉ ከጣሊያንና ከእስራኤል የተውጣጡ የመረጃ ድርጅት አባላት ናቸው። ወዲያውኑም ይህ ችግር እንደተፈጸመ ወይም ድርጊት ወይም ይህ አደጋ ከደረሰ በኋላ በሙሉ ጣሊያኖችም የራሳቸውን አባላት ወዲያውኑ ወደ ሌላ ቦታ ወስደዋል። እስራኤል ደግሞ ልዩ አውሮፕላን በመውሰድ ወዲያውኑ ወደ እስራኤል አምጥታቸዋለች። ከዛ በተጨማሪም አስከሬኑም እስራኤል ደርሷል። እሺ። አዎ፣ በትክክል እንግዲህ ፋሲን ከ3 ቀን አካባቢ በፊት ማለት ነው ይሄ ድርጊት እንደተፈጸመ ወዲያውኑ በጋዜጣም በተለያየ መረጃ እየሰማ ነው። አንድ እስራኤላዊ በዚህም ከአራቱ መካከል እንደሞተ እንደተሰዋ በዚህ ላይ ተነግሮ ነበር። ከዚያም የተለያዩ ሹክሹክታዎች ነበሩ። ማን ነው ምንድን ነው የሚለውን ሁኔታ ያን ለማጣራት በተደረገው ግርግር ወይም ደግሞ በተደረገው ጥረት መጨረሻ ላይም ያው የሞሳድ አባል እንደነበረ ይህ ማለትም አስከሬኑ ወደ እስራኤል ከመጣ ከደረሰ እስራኤልም ደግሞ ወዲያውኑ ይሄ አደጋ ወዲያው እንደተፈጸመ እንግዲህ ትንሽ ጀልባ ነች ያች በመገልበጥ የደረሰ ትልቅ አደጋ ነው። በዚህም መሰረት
ከ23ቱ መካከል ፋሲል፣ አንተም እንደጠቀስከው የአራት ሰዎች ህይወት አልፏል። ይህን በተመለከተ እስራኤል ወዲያውኑ ልዩ አውሮፕላን ወደ ቦታው በመላክ ዜጎችን በሙሉ የእሷ የምትላቸውን ወደ እስራኤል ሀገር በአስቸኳይ በማምጣት ከዚህ ሕክምና እንዲሰጣቸው የተደረገበት ዋነኛው ምክንያት እንግዲህ ፋሲል፣ እነዚህ ሰዎች በእርግጥ አብዛኞቹ እዚያ የነበሩት የሞሳድ ሰራተኞች እንደነበሩ እና እነሱም አሁን በሞሳድ በኩል አንዳንድ አልፎ አልፎ ስራዎችን የሚሰሩ ግን በቋሚነት ደረጃ እየሰሩ እንዳልሆነ እየተነገረበት ሁኔታ ነው ያለ። ይህም ሆነ ግን ከእስራኤል በኩል ይህን በማስመልከት ምን እኮ መግለጫ የሚሰጥ የለም። የግለሰቡ የሞሳድ ድርጅት አባል እንደነበረ እና አልፎ አልፎ እንደሚሰራ ከመገለጹ በስተቀር ስለሌሎቹ ምንም አይነት መረጃ በእስራኤል በኩል አልሰጠም። ያው የጣሊያን ጋዜጦችና የዜና መሰራጫዎች ከሚሉት ነው እኛ አሁን ማለትም የምንጠቅሰው። በትክክል ግን የዚህን የተሰዋውን ሰውዬ በተመለከተ ማንነቱን ሳይገልጹ በእስራኤል በጠቅላይ ሚኒስተሩም በኩል አዎ የጠቅላይ ሚኒስተር ጽህፈት ቤት ባወጣው መግለጫ በዚህ ላይ እንዳሉት ከሆነ አዎ የሞሳድ ሰራተኛ እንደነበረና ምንም የማንጠቅሳቸው ስራዎችን እንደሰራ የሚል ድፍንፍን ያለ መግለጫ ነው በዚህ ላይ የወጣው። ሌሎች ደግሞ ያው ቅድምም እንደጠቀስ ነው ፋሲል፣ አንተም እኔም እስራኤል በወሰደችው ፈጣን የሆነ ልዩ የሆነ አውሮፕላን በመላክ ወደ እስራኤል ሀገር መጥተው እንግዲህ ሕክምና እየተሰጣቸው የሚገኝ ነው። የት ነው ሕክምና የሚሰጣቸው የሚለው ይህ ሁኔታም ደግሞ በአጠቃላይ ሰዎቹ እነማን ናቸው የሚለውን ሁሉም እኮ ጉዳት የደረሰባቸው አይመስልም ይህን ያህልም እንደሚባለው ከሆነ 100ና 150 ኪሎ ሜትር እየዋኙ መውጣት ችለዋል። ግን ዋናው ቁም ነገር እዛ የተፈጸመው ነገር ጉዳዩ የበለጠ እንዳይጋንን እና ማንነታቸው እንዳይጋለጥ ሁሉ ነገር እርግፍ አድርገው በመተው ሁለቱም ወገኖች ማለትም ጣሊያኖችም እስራኤላውያንም በየአካባቢያቸው እንደተበተኑና እስራኤላውም ወደ እስራኤል እንደመጡ ነው። ሌላው ቀርቶ የተከራዩትን መኪና እንኳን እዛው ትተው ነው የሄዱት፣ ሆቴላቸውን እንኳን ሳይዘጉ ነው የሄዱት ይባላል። ኦኬ ጋቢ አመሰግናለሁ። እንግዲህ ፋሲል፣ እዚህ ላይ ለማጠቃለያ ማለት ነው ያው እነዚህ ሰዎች ወደ ቤታቸው ተመልሰዋል፣ ምንም ችግር እንደሌለ ነው። ትክክል፣ ሁሉም በሰላም ተመልሰዋል። ከሟቹ ከኤሬች ሞኒ እንደ ጣሊያኖች የዜና መሰራጫ መሰረት በጣም አመሰግናለሁ ጋቢ። ምሽት ላይ በወቅታዊ ዜና ክፍለ ጊዜ እንገናኛለን። በተለይ በምሽቱ የወቅታዊ ዜና ክፍለ ጊዜ ተመልካቾቻችን ይህንን የእስራኤልን ወታደራዊ ልምምድን በማስመልከት ከዛም አልፎ ተርፎ እስራኤልን ብሔራዊ የወጣቶች እግር ኳስ ቡድን በመጠኑ እንመለከታለን። ሌሎችም ዜናዎች፣ አዳዲስ ዜናዎችን ይዘን እንቀርባለን። ወደ ተቀሩት አጠር አጠር ወዳሉ ዜናዎች ስናልፍ ፕሬዚደንት ኢስሐቅ ኤርጾግ በአዘርቢጃን የሚያደርጉትን ጉብኝት እንደቀጠሉ ነው። በዋና ከተማው ባኩ ከይሁዳውያን መሪዎች ላይ ከአዘርቢጃን ይሁዳውያን መሪዎች ጋርም ተገናኝተው ተወያይተዋል። ራሚ ሌቪ የተባለው ነጋዴ በያዝነው ጥቂት ወራት 67 ሚሊዮን ሸቅል ትርፍ ማግኘቱ ታውቋል። ትርፉ ከ107 እጅ እንደሆነ የደረሰን ዜና ያመለክታል። የነዳጅ ዋጋ የቤንዚን ጨምሯል በ10 ሳንቲም አካባቢ 6 ሸቄል ከ85 ሳንቲም ወይም አጉሮት ይሆናል። ዛሬ ሌሊት ጀምሮ ነው የሚጨምረው። ሌላው ዜና ደግሞ 5 ህዝባዊ ግንባር የተሰኘው የፍልስጤም ሽብር ፈጠራ ድርጅት አባላት ሊባኖስ ውስጥ ህይወታቸው አልፏል ይባላል። ግን ሊባኖሳውያን እና ሽብር ፈጣሪዎች እንደሚሉት ለዚህ አደጋ መንስኤው እስራኤል ነች እያሉ ነው። በዩክሬንና በሩሲያ መካከል የሚካሄደው ጦርነት አሁንም እንደቀጠለ ነው። አንዱ አንዱን ማጥቃቱን አላቋረጠም። ተመልካቾቻችን እንግዲህ እያጠቃለልን ነው። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን ወደር የለውም። ምንድነው የምናደርገው በምሽቱ የወቅታዊ ዜና ክፍለ ጊዜ ልክ በ9 ሰዓት ከምሽቱ እንገናኛለን። ዛሬ ቀኑ ረቡዕ እንደመሆኑ መጠን የ30 ደቂቃ ዜና ነው የሚኖረን፣ ግን ብዙ ብዙ ውይይቶች ስለሚኖሩ እንዳመልጧችሁ ተጠባበቁን። መልካም የቀትር በኋላ በድጋሚ አብራችሁ ስለቆያችሁ ስለተከታተላችሁን ምስጋናችን ወደር የለውም። መልካም የቀትር በኋላ